ቅዳሴ የሚደረገው በዚህ በመታዩት ድንኳን ውስጥ ነው። የተወደዳችሁ ኦርቶዶክሳውያን፣ ለምትወዷት ለምትናፍቋት ለኦርቶዶክስ ሃይማኖት ለምትወጉላት እዚህ ዶሳሳ ጎጆ ተቀምጦ ቅዱስ ሚካኤል ይህንን መልእክት ለሁሉም ሼር እንድታደርጉ ነው እኔ የምለምናችሁ። ምክንያቱም እናንተ መርዳት ባትችሉ ለሚረዳ ሰው ይደርሰዋልና ለአስር ሰው እንኳን ይህን ብናደርግ ይህንን ቤተ መቅደስ እንሰራዋለን። በእውነት አሳዛኝ ነገር ነው። ይህንን ቤተ ክርስቲያን በዚህ ትንሽ ጊዜ ውስጥ ልንሰራው ይገባል። ቀን ፍርዱ፣ ቀን ፀሐዩ፣ ሌሊት ቁሩ፣ ስጋው ደግሞ የሚፈተተው ማህሌት የሚቆመው ሰዓታት የሚቆመው ካህናቱ አገልግሎት ስብሐት እግዚአብሔር የሚሰጡት ከዚህ ስለሆነ እናንተ ይህንን በመመልከት የእግዚአብሔር ምስጋና እንዳይቋረጥ በማለት እናንተ ያላችሁን ያቅማችሁን አቅማችሁ የፈቀደውን እግዚአብሔር ያመላከታችሁን እርዳታ ብትረዷትና ቦታይቱን እንደ ማንኛውም ብታደርጓት ግልጋሎት የሚሰጠው ግልጋሎት እንደ ማንኛውም አድባራት ከዚያም የሚጨምር ግልጋሎት እየተሰጠ እያለ ግን ዝናቡ ነፋሱ ሁሉ ነገር እየተፈራረቀ ስለሆነ ይህንን እናንተ በሰፊው እግዚአብሔር ባመላከታችሁ እግዚአብሔር በወሰነላችሁ መሰረት ለዚችን ቦታ የተወሰነውን ያህል አቅማቸው የፈቀደውን ያህል እርዳታ ብታረጉለት እንመኛለን በማለት አባቶቻችሁ እንግዲህ ወደ እናንተ ፊታችንን አዙረናል። እግዚአብሔር ለእናንተ መልካም እድልና መልካም ታሳቢነት ሰጥቷችሁ ይበልጥ ቦታውን ቦታ እንዲታደርጉት እንወዳለን፣ እንፈቅዳለን። እግዚአብሔር ቅዱስ ሚካኤል እናንተ ጋር ይሁን በማለት ይህንን የመሰለ ሀሳብ እናቀርባለን። ልጆች ኦርቶዶክሳውያን፣ ሁሉም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዳስታወስናችሁ ለዚህ መልአክ ለገናና መልአክ ቅዱስ ሚካኤል ለእናታችን ለዓለም ጠብሰው ለቅዱስ ኪዳነ ምሕረት እንዲሁም ለአባታችን ለአቡነ እጨጌ ዮሐንስ ለቅዱስ መርቆሬዎስ ሁላችሁም እግዚአብሔር በዚች ቦታ እርዳታ እንድታደርጉ ያው እኛ እንግዲህ እናንተን አምነን እናንተን ተስፋ አድርገን ነው በዚህ ምንም በሌለበት ቦታ አገልግሎት አስፍተን ምዕመናን እየመጡ ያው ሁሉ ነገር ባልተሟላበት ቦታ እየደከሙ ያሉት። እናንተ እግዚአብሔር የሰጣችሁን እግዚአብሔር የወሰነላችሁን እርዳታ እንድታደርጉልን እንጠይቃችኋለን በእግዚአብሔር ስም። እግዚአብሔር እናንተንም እድሜና ጸጋ ጤና ሰጥቶ አላማችሁን አሳክቶ እግዚአብሔር ለረጅም ጊዜ እንዲያቆይልን እንመኛለን። ስጦታችሁን እግዚአብሔር እንግዲህ ለረጅም ጊዜ እናንተን እድሜና ትውልዳችሁን እንዲባርክልን፣ ሃይማኖታችሁን እንዲያቆይልን፣ ተዋሕዶ ሃይማኖታችሁን እንዲያቆይልን፣ ባላችሁበት ከክፉ አደጋ ክፉ መከራ እንዲሰውርልን እየተመኘን የእናንተን እንግዲህ ገጸ በረከታችሁን ለዚች ቦታ የሚያስፈልገውን ነገር ሸር እንዲታረጉልን እንመኛለን፣ እንወዳለን።